ሰላም ሁላችሁም እንዴት ናችሁ? ዛሬ የምናየው ስለ ሳቹሬትድ ሃይድሮካርቦኖች ነው የሚሆነው። በዋነኝነት ደግሞ ስለ አልኬኖች ማለት ነው። ከዛ በፊት ግን ሃይድሮካርቦኖች ምንድን ናቸው ከሚለው እንጀምር። ከዚህ በፊትም እንደምናውቀው ሃይድሮካርቦኖች ኦርጋኒክ ኮምፓውንዶች ናቸው። ያ ማለት በውስጣቸው ካርበንን ይይዛሉ ማለት ነው። ከስማቸው እንደምንረዳው ደግሞ ካርበንን ብቻ አይደለም የሚይዙት፣ ሃይድሮጅንንም ጭምር ይይዛሉ። ስለዚህ they are composed of carbon and hydrogen ማለት ነው። ከሁለቱ ውጪ ሌላ የሚይዙት ኤሌመንት አለ? የለም። ስለዚህ ከካርበንና ከሃይድሮጅን ብቻ ነው የሚሰሩት ማለት ነው። ሌላ ኤሌመንት አይጨመርባቸውም። ለምሳሌ ካርበን፣ ሃይድሮጅንና ኦክሲጅንን ከሆነ የሚይዙት ሃይድሮካርበን አይደለም የምንላቸው። ኦክሲጅን ኮንቴይኒንግ ሃይድሮካርበን ወይም ደግሞ ዴሪቬቲቭስ ነው የምንላቸው። እነዚህን ሃይድሮካርበኖች በሁለት እንከፍላቸዋለን፣ ሳቹሬትድ እና አንሳቹሬትድ ብለን። በምን ላይ ተመስርተን ነው የምንከፍላቸው? ቤስድ ኦን ዘ ታይፕ ኦፍ ቦንዲንግ ቢትዊን ካርበን አተምስ፣ በካርበን አተሞቻቸው መካከል ምን አይነት ቦንድ ነው ያለው በሚለው ላይ በመመስረት ማለት ነው። የቦንዱ ታይፕ ስንል ደግሞ በዋነኝነት ብዛቱ ላይ ነው የምናተኩረው። ስለዚህ አንድ ቦንድ ነው ያላቸው፣ ሁለት ነው ወይስ ሶስት በሚለው ላይ ማለት ነው። ሳቹሬትድ ሃይድሮካርበንስ የምንላቸው በካርበን አተሞቻቸው መካከል አንድ ቦንድ ነው ያላቸው። ስለዚህ ካርበን ካርበን ሲንግል ቦንድ ነው ያላቸው ማለት ነው። ለምሳሌ አልኬኖች። አንሳቹሬትድ ሲሆኑ ደግሞ በካርበን አተሞቻቸው መካከል መልቲፕል ቦንድ ነው ያላቸው። መልቲፕል ስንል ከአንድ በላይ ማለት ነው። ስለዚህ ሁለትም ሊሆን ይችላል፣ ሶስትም ሊሆን ይችላል። ሁለት ቦንድ ከሆነ ያላቸው ደብል ቦንድ ይባላል፣ ሶስት ከሆነ ደግሞ ትሪፕል ቦንድ ይባላል ማለት ነው። ደብል ቦንድ ያላቸው አልኪኖች ሲሆኑ ትሪፕል ያላቸው ደግሞ አልካይኖች ናቸው። ይህንን ከፋንክሽናል ግሩፓቸው ማወቅ እንችላለን። እዚህ ጋር ሁለት ስትራክቸሮች ተሰጥተውናል። ሁለቱም አልኬኖች ናቸው፣ ምክንያቱም ደብል ቦንድ የለም፣ ትሪፕል ቦንድም የለም፣ ሲንግል ቦንድ ነው ያለው። እዚህ ጋርም ማየት እንችላለን ሲንግል ቦንድ ብቻ እንደሆነ። እዚህ ጋርም ሲቀመጥ ደብል ቦንድ ቢኖር ኖሮ መሀል ላይ ትቀመጥ ነበር፣ ካልተቀመጠ ሲንግል ነው ማለት ነው። ከሁለቱ መካከል የትኛው ነው የበለጠ ዲቴይል የሚያሳየው? ሁለቱም ጋር አምስት ካርበኖች ናቸው ያሉት፣ ስለዚህ ፔንቴን ነው ማለት ነው። ይሄኛውም ፔንቴን ነው፣ ይሄኛውም ፔንቴን ነው። ግን የበለጠ ዲቴይሉን የሚያሳየው የትኛው ነው? ሁለተኛው ነው፣ ምክንያቱም ቦንዶቹን ስለሚያሳየን ማለት ነው። ሁለት አይነት ስትራክቸሮች አሉ፣ ዲቴይልድ ስትራክቸር እና ኮንደንስድ ስትራክቸር። ዲቴይልድ ስትራክቸር የምንለው ኢት ሾውስ ኦል ቦንድስ ኤን አተምስ፣ ቦንዶቹንም አተሞቹንም በደንብ ለይቶ ያሳያል፣ የትኛውን ቦንድ ከየትኛው አተም ጋር እንዳለው ማለት ነው። ኮንደንስድ ደግሞ የዚህ ተቃራኒ ነው፣ ኢት ዳዝንት ሾው ዘ ቦንድስ፣ ቦንዶቹን አያሳይም ማለት ነው እዚህ ጋር እንደምታዩት። እንዲሁም ደግሞ ኢት ኢዝ አ ሾርተር ስትራክቸር፣ ከዲቴይልዱ አንጻር አጭሩ ይሄኛው ነው፣ ምክንያቱም ደግሞ ቦንዶቹ ስለማያጠቃልል ማለት ነው። ስለዚህ እነዚህን ሁለቱን ስትራክቸሮች እንዳትረሱ። አልኬንስ የመጀመሪያዎቹ ሃይድሮካርበኖች ናቸው፣ በሌላ ስም ፓራፊን የምንላቸው ማለት ነው። they are saturated hydrocarbons saturated ናቸው because their carbon atoms are linked by single bonds only በካርበን አተሞቻቸው መካከል ያለው ቦንድ ሲንግል ቦንድ ስለሆነ ማለት ነው። they have the general formula CnH2n+2 n ማለት number of carbon ነው። ስለዚህ የካርበኑ ብዛት ከተሰጠ አልኬኑን ማግኘት እንችላለን ይሄንን ጀነራል ፎርሙላ በመጠቀም። ጀነራል ፎርሙላ የተባለበት ምክንያት ደግሞ ለየትኛውም አልኬን ስለሚሰራ ነው።
እዚህ ጋር ጀነራል ፎርሙላን እና ጀነራል ስትራክቸርን መለየት አለባችሁ። የአልኬኖች ጀነራል ስትራክቸር የሆነ አልካይል ግሩፕ አለ፣ ከዛ CH2 CH3 ብሎ ነው የሚያልቀው ሁልጊዜ። ይሄ ነው ጀነራል ስትራክቸራቸው። ፋንክሽናል ግሩፕ ከሆነ ደግሞ ቦንዱን ትስላላችሁ። አንድ ቦንድ አለ፣ በዚህኛው ደግሞ 3-3 ይኖረዋል። እንደ ሁኔታው ነው ግን። ጀነራል ፎርሙላ ከሆነ ግን እቺኛዋ ፎርሙላ ናት ማለት ነው። ኤቭሪ ካርበን አተም ኢን ደ ሞለኪውል ፎርምስ ፎር ሲንግል ኮቫለንት ቦንድስ ዊት አደር አተምስ። እያንዳንዱ አተም ካርበን አተም ሲንግል ቦንድ ነው የሚፈጥረው። ስንት ሲንግል ቦንድ? 4 ሲንግል ቦንድ። ቦንዶቹ ደግሞ ኮቫለንት ቦንዶች ናቸው። ኮቫለንት ነው ማለት አንዱ ሉዝ አንዱ ጌን አያደርግም፣ ሼር ነው የሚያደርጓቸው ኤሌክትሮኖቹ ማለት ነው። ሶ ይሄኛውን ዲቴይልድ ስትራክቸር ማየት እንችላለን። ቦንዶቹን ብናይ ካርበን 4-4 ነው ያለው ሁሉም ቦታ ላይ። ከሌላኛው ካርበን ጋር አለው፣ ከሃይድሮጅንም ጋር ቦንድ አለው። ሁሉም ቦንዶች ግን ኮቫለንት ናቸው። The formula CH4 and C2H6, ይሄኛው ሚቴን ነው፣ ይሄኛው ኢቴን። C3H8 ፕሮፔን and C4H10 ቡቴን ዲፈር ባይ CH2። ለምሳሌ ሁለቱን እንውሰድ፣ CH4 እና C2H6 የስንት ካርበን ልዩነት አላቸው? እዚህ ጋር 2 ካርበን፣ እዚህ ጋር ደግሞ 1 ካርበን ነው ያለው። ስለዚህ የአንድ ካርበን ልዩነት ነው ያላቸው ማለት ነው። ሃይድሮጅናቸውን ብናይ ደግሞ እዚህ ጋር 6 ሃይድሮጅን፣ እዚህ ጋር ደግሞ 4 ሃይድሮጅን ነው ያለን። ስለዚህ 6 ሲቀነስ 4 የሁለት ሃይድሮጅን ልዩነት ማለት ነው። እዚህ ጋርም ብንመጣ ተመሳሳይ ነው። እዚህ ጋር 4 እዚህ ጋር 3 ስለሆነ አንድ ካርበን፣ እዚህ ጋር 10 እዚህ ጋር 8 ስለሆነ ሁለት ሃይድሮጅን። ስለዚህ ሁለት አልኬኖችን ከወሰድን ተከታታይ የሆኑ አልኬኖችን ማለት ነው ከወሰድን በሲኤች2 ግሩፕ ነው የሚለያዩት። እቺ ሲኤች2 ደግሞ ሚታይሊን ግሩፕ ብለን እንጠራታለን ማለት ነው። A group of compounds in which each member differs from the next member by CH2 is called a homologous series. ስለዚህ ቅድም ኮምፓውንዶችን ጠርተናል። አንዱ ከሌላው በሲኤች2 ይለያል። የነዛ ኮምፓውንዶች ግሩፕ ወይም ስብስብ ሆሞሎገስ ሲሪየስ ይባላል። ሲሪየስ ስንል የሆነ ተከታታይ ነገር ነው። ለምሳሌ ሲሪየስ ሙቪ ከሆነ አንዷን ኤፒሶድ ወስደን እንደ ሙሉ ሲሪየስ ልንወስደው አንችልም። ሲሪየስ የሚባለው ሁሉም ኤፒሶድ ሲኖር ነው፣ ሁሉም ተከታታይ ፓርት ሲኖር። ልክ እንደዛ ሆሞሎገስ ሲሪየስ ብለን አንድ ኮምፓውንድ ልንጠራ አንችልም። የኮምፓውንዶች ስብስብ ስለሆነ ማለት ነው። እነዛ ኮምፓውንዶች ግን ምን ማሟላት አለባቸው? አንዱ ሜምበር ከኔክስት ሜምበር በሲኤች2 መለየት አለበት። ሙሉ ግሩፑ ሆሞሎገስ ሲሪየስ ከሆነ እያንዳንዱ ሜምበር ደግሞ ሆሞሎግ ይባላል። ኮምፓውንድስ ኢን ሆሞሎገስ ሲሪየስ ካን ቢ ሪፕሬዘንትድ ባይ ዘ ሴም ጀነራል ፎርሙላ። አንድ ሆሞሎገስ ሲሪየስ ውስጥ ያሉ ኮምፓውንዶች ወይም ደግሞ ሆሞሎጎች ተመሳሳይ ጀነራል ፎርሙላ ነው ያላቸው። የቅድሞቹን አልኬኖች መውሰድ እንችላለን። ለሚቴን ሌላ፣ ለኢቴን ሌላ ፎርሙላ የለንም። ተመሳሳይ ጀነራል ፎርሙላ ነው ያላቸው፣ ምክንያቱም ሆሞሎጎች ስለሆኑ ማለት ነው። ፊዚካል ፕሮፐርቲስ፣ የአልኬኖች ፊዚካል ፕሮፐርቲዎች አት ሩም ቴምፕሬቸር፣ ስለ ፊዚካል ስቴት ነው የምናወራው። ካርበን ነምበራቸው ከአንድ እስከ 4 ከሆኑ ጋዞች ናቸው። ስለዚህ ለምሳሌ ሲስሪ ኤች ኤት ምንድን ነው ብንባል ጋዝ ማለት መቻል አለብን። የምናየው የካርበኑን ብዛት ነው። ከአንድ እስከ 4 መሀል ከሆነ ጋዝ ነው የሚሆነው። ከአምስት እስከ 17 ከሆነ ሊኩዊድ ነው። 18 እና ከዛ በላይ ከሆነ greater than or equal to 18 ከሆነ solid ነው ማለት ነው። ሁለተኛ
They are nonpolar compounds. Nonpolar ናቸው ማለት ኤሌክትሮንን ኢኳሊ ነው ሼር የሚያደርጉት ማለት ነው። ሃይድሮጅኑ ካርበኑ እኩል ነው ሼር የሚያደርጉት። በnonpolar compoundዎች እና በnoble ጋዞች አካባቢ ደግሞ የሚገኘው intermolecular force ማን ነው? London force ነው ወይም dispersion ማለት ነው። ይሄ force ደግሞ weak ነው ከዚህ በፊት እንደምናውቀው። እሱ ነው ሞለኪውላቸውን አንድ ላይ የሚይዘው ማለት ነው intermolecular force ስለሆነ። The strength of London force increases as molecular mass or surface area increases. London force ለራሱ weak ነው። ነገር ግን የአልኬኖቹ molecular mass ሲጨምር እንዴት ይጨምራል? ካርበን ነምበራቸው ሲጨምር ለምሳሌ molecular massቸው እንዲሁም surface areaቸው በሚጨምሩበት ጊዜ የLondon force strength አብሮ ይጨምራል ማለት ነው። ይሄ molecular mass ሲጨምር London force ብቻ አይደለም melting pointቸው boiling point እንዲሁም ደግሞ density ይጨምራሉ። ስድስተኛው point ላይ decrease የሚል ነገር እናያለን። እስካሁን የሚጨምር ነገር ነበር አሁን የሚቀንስ ነገር ነው። For alkanes of the same carbon number. ለምሳሌ ባለ 3 carbon C3H8 በብዙ ፎርም ሊጻፍ ይችላል። ብራንችር ሊሆን ይችላል፣ ስትሬት ሊሆን ይችላል። ብራንችር ከሆነ ሰርፌስ ኤሪያው እንዲቀንስ ነው የሚያደርገው ብራንቺንግ። ሰርፌስ ኤሪያ ሲጨምር ምን ይጨምራል? London force ይጨምራል። ስለዚህ ሰርፌስ ኤሪያው ቀነሰ ማለት London force-ም ይቀንሳል አብሮ ማለት ነው። ሌላ ደግሞ አብሮ ምን ይቀንሳል? Melting point እና boiling point ይቀንሳሉ። ሌላኛው point ደግሞ they are soluble in benzene, toluene, ether and carbon tetrachloride but insoluble in water. Like dissolves like የሚባል principle አለ። ነንፖላሮች ነንፖላር ውስጥ ለሚሟሙት ፖላሮች ደግሞ ፖላር ውስጥ ነው የሚሟሙት። አልኬኖች ነንፖላር ስለሆኑ ነንፖላር የሆኑ ሶልቨንቶች ውስጥ ነው የሚሟሙት ማለት ነው። ዋተር ግን ፖላር ነው ስለዚህ ዋተር ውስጥ አይሟሙም ማለት ነው አልኬኖች። ሁለት አይነት ቼኖች ናቸው ያሉት አልኬኖች ላይ። ኖርማል ወይም ስትሬት ቼን አልኬኖች አሉ እንዲሁም ደግሞ ብራንችድ ቼን አልኬኖች አሉ። ኖርማል ወይም ስትሬት ቼን የምንላቸው ከስማቸው እንደምንረዳው ሁሉም ካርበን አተሞች አንድ ቼን ውስጥ ይገኙ ነው። ለምሳሌ ባለ 3 ካርበን አተም ከሆነ ሶስቱም ካርበኖች አንድ ላይ እንደዚህ የሚገኙ ከሆነ ማለት ነው። ብራንችድ ቼን የምንለው ደግሞ ከስሙ እንደምንረዳው ብራንች ካላቸው ነው። ሶ ኮንቲኒየስ ቼን ከተባላችሁ ስትሬት ነው ወይም ኖርማል ነው፣ ብራንች ካለው ደግሞ ብራንችድ ነው። In alkanes, each carbon is tetrahedrally bonded to four atoms with a bond angle of 109.5 degree. ቅድም ምን ብለናል? ካርበን ከሌሎች አተሞች ጋር ከሃይድሮጅን ጋር ሊሆን ይችላል ወይም ከሌላ ካርበን ጋር ሊሆን ይችላል ሲንግል ኮቫለንት ቦንድ ነው የሚመሰረተው። ሲንግል ነው ኮቫለንት ነው። ከስንት አተሞች ጋር? ከአራት አተሞች ጋር። እነዚህ ቦንዶች ደግሞ 109.5 ዲግሪ ይሰራሉ እዚህ ጋር እንደምታዩት ማለት ነው። ስለዚህ አልኬኖች ላይ ካርበኑ የሚሰራው ቦንድ አንግል 109.5 ነው ማለት ነው። In straight chain alkanes, the carbon atoms are not linked in straight line but in zigzag chains to keep the tetrahedral distribution of atoms. Straight chain ላይ እንደዚህ ነው የሚቀመጡት ብለናል አይደል? ስንጽፋቸው ነው ስትሬት አድርገን የምንጽፋቸው እንጂ በሪያሊቲ ስትሬት ላይን ላይ አይደለም የሚገኙት። ዚግዛግ ነው ፓተርናቸው። ምክንያቱ ደግሞ ይሄንን ቦንድ አንግል ለመጠበቅ ማለት ነው። ቴትራሄድራል ዲስትሪቢዩሽን ስንል ከዚህ አንግል ጋር ያያያዝ ነው። ለምሳሌ ቡቴንን እንስራ። ቡቴን ማለት ባለ አራት ካርበን አተም ነው። ስለዚህ አራት ካርበን አተሞች አሉ። በእነሱ መካከል ሲንግል ቦንዶች አሉ።
ጥግ ላይ ያሉ ካርቦኖች ሁሌ 3 ቦንድ ነው የሚሰሩት። መሃል ያሉት ደግሞ 2 2 ማለት ነው አልኬን ላይ ሲሆን። ከዛ ሃይድሮጅን መጻፍ እያንዳንዱ ቦንድ ጋር ይሄደ። ከዛ ሃይድሮጅናችንን ስንጨርስ ወደ ዚግዛግ ፓተርን እንቀይራለን ማለት ነው። ምክንያቱም ስትሬት ላይን አይደለም ብለናል፣ ዚግዛግ ነው። እኛ ስንጽፈው እንደዚህ ነው የምንጽፈው። በሪያሊቲ ግን ይሄንን ሙቭ እናደርጋለን ወደ ታች። ከዛ ቦንዱን ማስተካከል ነው። ይሄን ቦንድ ይጣፋል። ከዛ ቦንዳችን እንደዚህ ይሆናል ማለት ነው። ይሄኛውንም እናወርዳለን። ስለዚህ እቺኛውንም እናወርዳታለን ማለት ነው። ከዛ ቦንዳችን አሁንም በዚግዛግ ፓተርን ይደረጋል ማለት ነው። ስለዚህ እንደምታዩት ነው ዚግዛግ ፓተርን ነው የሚፈጠረው ማለት ነው። ይሄ ደግሞ ለምንድነው ቦንድ አንግላችን እንዲፈጠር 109.5 ዲግሪ። በሪል ላይፍ እንደዚህ ነው ማለት ነው። ይሄ ስትሬት ቼን አልኬን ነው። እንደምታዩት ቀጥ አድርገን ነው የምንጽፈው። ይሄም ቡቴን ነው፣ 4 ካርበን ነው ያለው። እኛ ስንጽፈው እንደዚህ እንጽፈዋለን እንጂ በሪያሊቲ ግን ዚግዛግ ሆኖ በዚህ መልኩ ነው የሚገኘው። ሶ እንደዚህ ካገኛችሁ ስትሬት ቼን ነው የሚሆነው፣ ሁሉንም እንደዚህ ካስቀመጥን ማለት ነው። እንደዚህ ከሆነ ግን ብራንችድ ነው። እንደምታዩት 3ቱ ካርበኖች በዚህ ሳይድ ነው ያሉት፣ አንዱ ደግሞ ተለይቶ በዚህ ሳይድ ነው ያለው። ይሄ ሲሆን ደግሞ ብራንችድ ቼን አልኬን ይባላል ማለት ነው። እዚህ ጋር እንደምታዩት በላይ በታች በጎን የሚገኙት ሁሉም ሃይድሮጅኖች ናቸው። ስትሬት ቼን አልኬን ላይ ሲሆን ሃይድሮጅኖች ብቻ ናቸው የሚሆኑት። ብራንችድ ሲሆን ግን እንደዚህ አድርጋችሁ ስታወጡት እዚህ ጋር ሌላ ካርበን አለ። ስለዚህ ብራንችድ ነው ማለት ነው ትላላችሁ። ስለዚህ ብዙ ካርበን ያለበት ቦታ ላይ ሂዱና እንደዚህ አድርጉ። ከዛ ሃይድሮጅን ብቻ ነው ውጪ የቀረው ወይስ ሌላ ካርበን አለ? ሌላ ካርበን ካለ ብራንችድ ነው። ሃይድሮጅኖች ብቻ ከሆኑ ያሉት ግን ስትሬት ቼን ይሆናል ማለት ነው። ሶ እነዚህ ናቸው ዋና ዋናዎቹ ሐሳቦች። ይሄን በተመለከተ ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ። እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።